cadáveres. አህመድ ባንዶ አይበቃህም እንዴ? ባንዶ አይበቃውም እንዴ? እና ጥርስ ምን ሰርቶ ይብላ ግን በአላህ ይሄ ማለት ነው እንዳንተ ያለው እንዴኔ ያለው ምን ያለው ሽማግሌ በቁሙ የሞተ በታናሽ ሰርግ ላይ ጫጉላ ገብቶ استغفر الله العظيم በታናሽ አቁ ባሳደገ ልጅ ላይ ለእንዳንተ ያለው ሽማግሌ ነው እናዘጋጀው እንዴት ማን ነው ሽማግሌ ታናሽ ወንድሙ ሰርግ ላይ ጫጉላ ገብቶ ፍትፍት የሚበላ استغفر الله አባሳደክ ከወልጅ እሱን ተውና ትንንሾቹ እንዳይቀርሙን ፈራ ትንንሾቹ ማይቀርሙ አረ ወደረከ መረካሚ አረ አህመድ ምንድነው ምን በለው ተጣጣ እና ግዴታ ነው አሳልፎ ስለለም ለሚዲያ ሰላም አረ ያ ዘራው ዲቦ
አበዛው እኔም ደግም ያልወጣም እሱ ደግም አይመጣም አህመድ ምን ልታረገው ነው በአላህ ስታረ ይሄ ሰውዬ አይችልም ታንተ ጀማል ምናምን አትበል እንደዚህ ህግ አታቅልል ህግ አታቅልል ጀማል ግረም ግረም ወይ ወይ ህግ ማኖር የለበትም አለዛ አታቅልላት ቶ ምናምን ማረው ይል ስማ በሁለት ኒጌል እኮ ነው የፈጨው ደረሰ